እንኳን አደረሳችሁ እላለሁ ለሁሉም ለኢትዮጵያ ህዝብ። የአዲስ አመት ደግሞ ምኞታችሁን የምታሳኩበት ሰላምና ፍቅር መተሳሰብ የበዛበት አዲስ አመት ይሁንልን ዘንድ ለሁላችንም እመኛለሁ ማለት ነው። ለመላው ኢትዮጵያዊ ይሄንን በዓል ለሚያከብር በሄን አጋጣሚ በእንትን ብዬ ተጠቀሜ ደግሞ እናቴን ማሪ ወይዘሮ ለታይ ተፈሪ እንኳን አደረሰሽ፣ አንቺም ከሁሉም ቤተሰቦች እህቶቼ ጋሼ ባኮመላችሁ ሁላችሁም እንኳን አደረሳችሁ ላለው። ለእህቴ ካናዳ ላለችው ሄለን እንኳን አደረሰሽ። ኤምኤ ባኮም ኢትዮጵያ ማለት ነው። ኤምኤ እንኳን አደረሰሽ እና ሁላችሁም የተመቸ ጸዳ ያለ በዓል እንድታከብሩ እመኛለሁ። አመሰግናለሁ። እሺ፣ በመጀመሪያ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ላለው የሀገራችን ህዝብ ለኢትዮጵያ ህዝብ በሙሉ እንኳን ለአዲሱ አመት በሰላም አደረሳችሁ፣ እንቁጣጣሽ በሉልኝ። በመቀጠል ደብረ ማርቆስ ከተማ ለምትገኘው እጅግ በጣም ለምወዳት እናቴ አገሬ አበበ፣ ሌላዋ እናቴ አያል አበበ፣ ባለቤቷ ደበብ አለማየሁ፣ ወንድሞቼ አየለ፣ አማረ፣ ዮናስ፣ እህቶቼ ሊዲያ፣ ቀለሟ፣ ለሁላችሁም በጣም ናፍቃችሁኛል። መልካም አዲስ አመት ይሁንላችሁ እያልኩኝ ያው መልክቴን ያስተላልፋለሁ። በጣም ለመወዳት ጓደኛዬ ለህይወት ድጋፌ ከነ መላ ቤተሰቧ መልካም አዲስ አመት ይሁንልሽ ይሁንላችሁ ለማለት እወዳለሁ። አመሰግናለሁ። እንኳን ለአዲሱ አመት በሰላም አደረሳችሁ። በደብረ ዲሲ የድራማ ክሩ ስም አዲሱ አመት የሰላም የጤና የብልጽግና እንዲሆንላችሁ ለመላው የኢትዮጵያ ህዝብ እመኛለሁ። ለአባቴ ለአርቲስት ተክሌ ደስታ፣ ለእናቴ ለኤልሳቤት ካሳ፣ ለወንድሞቼ ለመስፈንና ለሮቢዬ በጣም ነው የምወዳችሁ። አዲሱ አመት ሁሉም ያሰባችሁት ነገር ሁሉ የሚሳካበት የደስታ የፍቅር እንዲሆንላችሁ በጣም እመኛለሁ። አዲስ አበባ ላሉት ለእህቶቼ ለናይል ገርልስ የዳንስ ግሩፕ በጣም ነው የናፈኳችሁ፣ በጣም ነው የምወዳችሁ፣ እንኳን አደረሳችሁ። ለጓደኞቼ እና ለደብረ ዲሲ የድራማ ክሩ በጣም ደስ የሚል ስራ ነው የሰራ ነው። በዳይሬክተሩና በራሴም ስም በጣም አመሰግናችኋለሁ። ጊዜያችሁን ሰውታችሁ አሜሪካን ሀገር ላይፍ በጣም ከባድ ነው። ሁሉንም ሰዓታችሁን አመቻችታችሁ እዚህ ደረጃ ስላደረስ ነው በግሩፕ በጣም ነው የማመሰግነው። ሁላችሁንም እንኳን አደረሳችሁ። ከካሜራማኖቹና ከፕሮዳክሽን ቲሙ ሁሉም ጋር ማለት ነው እንኳን አደረሰን። ቴንክ ዩ። እንኳን አደረሳችሁ፣ መልካም አዲስ አመት ይሁንላችሁ እላለሁ። በመጀመሪያ ለመላው የኢትዮጵያ ህዝብ፣ ለሀገሬ ህዝቦች በሙላ እንኳን አደረሳችሁ እና ከዚህ በመቀጠል ደግሞ ለበጣም ለምወዳቸው እና ለማከብራቸው ቤተሰቦቼ እንኳን አደረሳችሁ። ይበልጥም ደግሞ ለእናቴ በጣም ለምወድሽ እናቴ ወይዘሮ ፈትለወርቅ ጥላሁን መልካም አዲስ አመት ይሁንልሽ። አብሬሽ ሆኜ ይሄኛውንም የባለፈውንም አመት ባለማክበሬ ያው ፊል ባረግም ግን እንኳን አደረሰሽ ብዬሻለሁ እምወድሽ እናቴ ፈትለወርቅ ጥላሁን በድጋሚ። ከዚህ ውጪ በጣም የምወዳቸው ወንድሞቼ ቴዲ ቲጂ ወንድሞቼ እና እህቶቼ ቲጂ ቴዲ ያሬዶ እና ኢዮቤ በጣም ነው የምወዳችሁ። መልካም አመት በዓል ይሁንላችሁ ለሁላችሁም። እንዲሁም በጣም የምወዳችሁ ጓደኞቼ ሚሊ፣ አሊ፣ ሀምዛ፣ ያሬዶ፣ ዴቭ፣ ጆኒ አይ ላቭ ዩ ጋይስ በጣም ናፍቃችሁኛል። እና በጣም ነው የምወዳችሁ፣ በጣም ናፍቃችሁኛል። ናፍቆኛል ተሰብስበን ትሪፕ ምናምን ወደ ሶደሬ እና እንኳን አደረሳችሁ ብያለሁ። ለሁላችሁም ለቤተሰቦቼ ለዘመድ አዝማሮች በሙሉ እንኳን አደረሳችሁ። ለአስፋው ተፈሪ ኮምቦልቻ፣ ያሬ ሰኒ እዚህ ሀገር ያለችው ጓደኛዬ እንኳን አደረሰሽ። ለሙሉ መላው የኢቢኤስ እንዳለ ሰራተኞች እንዲሁም ደግሞ ለአርቲስቶች በሙሉ እንኳን አደረሳችሁ ብያለሁ። በጣም ለመወድሽና ለማከብርሽ እህቴ እዚህ ሀገር ለምትገኘው ለአርቲስት አልማዝ ጥላሁን በጣም ወድሻለሁ፣ በጣም ነው ማከብርሽ እና እንኳን የኢትዮጵያ አዲስ አመት ይሆንልሽ እልሻለሁ። መልካም እንቁጣጣሽ ከነ ልጆቿ ዊንታ ዳንኤል እና አቤል ዳንኤል በጣም ነው መወዳችሁ። መወዳችሁ ወንድሞቼና ዊንትዬና አቤልዬ እንኳን አደረሳችሁ ብያለሁ። ይሄው ነው። ቴንክ ዩ ሶ ማች። ለመላው የኢትዮጵያ ህዝብ
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። በጣም ለሞድሽ ለመሳሳልሽ እናቴ ወይዘሮ አዳም ከበደ ብዙ ጊዜ ጆክና ቀልድን በመንገር ላይ ጨረስከው ትይ ነበር። ዛሬ ይሄው በቴሌቪዥን መስኮት ልታይኝ ነው እና ለእህቶቼ በጣም ብዙ ነው እህት ወንድሞች ብዙ አሉኝ ያኑላስ መጥራት ናሯት ጊዜ መሻማት ይሆናል ሰንጋ ተራ አካባቢ ላላችሁ ጓደኞቼ ለእህቶቼ ለወንድሞቼ ለዘመዶቼ ለመላው ኢትዮጵያ ህዝብ እና ለኢቢኤስ እዚህ ላላችሁ ስታፎች እንዲሁም አብራችሁኝ በዚህ ድራማ ላይ ተሳተፋችሁ በሙሉ መልካም አዲስ አመት እንዲሆንላችሁ መልካም ምኞቴን እገልጻለሁ። እንኳን አደረሳችሁ። በመላው ኢትዮጵያ ለምትገኙ ለመላው ኢትዮጵያን እጅግ በጣም ለምወዳችሁ ኢትዮጵያን ወገኖቼ አዲስ አመት የሰላም የፍቅር የጤና የበልጽግና እንዲሆንላችሁ መኛለሁ። በዚህ አጋጣሚ እጅግ በጣም ለምወድሽ እናቴ ለማሆይ ተዋብቻ ለማየው እና ለመላው ቤተሰቦቼና እንዲሁም ጓደኞቼ መልካም አዲስ አመት እንዲሆንላችሁ መኛለሁ። እጅግ በጣም ለማፈቅራት ባለቤቴ ለትግስ ሳይና ለልጄ ለቴዎብስታ በኃይሉ እንኳን ለአዲስ አመት በሰላም አደረሳችሁ። በዚህ አጋጣሚ ይሄንን አዲስ አመት ከረጅም ጊዜ በኋላ ነው ከባለቤቴና ከልጄ ጋር የማከብረው። እጅግ በጣም ደስ ብሎኛል። መልካም አዲስ አመት። በጣም አመሰግናለሁ። ለመላው የኢትዮጵያ ህዝብ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንዲሁም በጣም ለምወዳችሁ ቤተሰቦቼ ለእናቴ ለአባቴ ለእህትና ለወንድሞቼ ለአክስቴ ለአጎቶቼ ዘመኑን የደስታ የብልጽግና የጸጋ እንዲያረግላችሁ በጣም እመኛለሁ። ከዚህ በማስከተልም በጣም ለምወዳችሁ እጅግ በጣም ለምወዳችሁ ልጆቼ ለናኦል ተስፋዬና ለናሆም ተስፋዬ እንኳን አደረሳችሁ። እንዲያውም እጅግ ለማወደውና ለማፈቅረው ለማከብረው ባለቤቴ ተስፋዬ ጌታቸው ከነመላው ቤተሰብ እንኳን አደረሰ። ባለቤቴ ከኔ ጋር ነው ያለው። አይዞህ፣ በጣም ወድሃለሁ፣ በጣም አከብራለሁ። እንኳን ለአዲስ አመት በሰላም አደረሰ። አመሰግናለሁ። አመሰግናለሁ በጣም። ለመላው የኢትዮጵያ ህዝብ እንኳን ለአዲስ አመት በሰላም አደረሳችሁ። በማስከተልም ለቤተሰቦቼ ለሁሉም ለእናቴ ያ ሁለት እናቶች ናቸው ያሉኝ ለሁለቱም እንኳን አደረሳችሁ። እዚያ ሀገር ያሉ እህቶች ያሉ አዲስ አበባም ያለችሁ ተይ ለሁላችሁ እንኳን ለአዲስ አመት አደረሳችሁ። ቅዱሴ እንኳን አደረሰ እና ውዷ ባለቤቴ እንኳን አደረሰሽ። አሁን የወለድ ነው አዲስ ልጅ አለ እሱንም አሁን አልተገናኘንም እንግዲህ እንኳን አደረሰ ማለት ፈልጋለሁ። የሚከተሉትን በዓሎች አብረና ከብራለን አውሽ እና ኢትዮጵያ ውስጥ ያሉ ብዙ ጓደኞች አሉኝ በጣም እምወዳቸው ብዙ ጓደኞች አሉኝ በአለም ዙሪያ ያሉ ብዙ ጓደኞች አሉኝ እምወዳቸው ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ በጣም። ይሄን ቃለ መጠይቅ ስለሰጠና አመሰግናለሁ። ስምን ብትነግረን? ሰለሞን እባላለሁ። እኔም ብለው እንኳን አደረሳችሁ መልካም እንቁጣጣሽ እንወዳችኋለን እናፍቃችኋለን ወደናንተ መተን እስክንገናኝ ደግሞ ተስፋ እናረጋለን። ማንንም ኩክ የሚያረግ አልተገኘም እስካሁን አለጠፋችሁን ኩክ የሚያረግ ለነየ ምናም ብለ እዚ ማንንም እኔ እንጃ ሰው ኩክ አረግም ሁሉም ሰው ውጭ እየወጣ እንደዚህ ሪላክስ ያረገ ነው እናሳልፈው። ያው ካልቸሩ ትንሽ ቀዝቀዝ ብሏል እዚህ አሜሪካ ውስጥና በጣም ዛይደን ያንን ኤክስፒሪንስ ከናረክ በጣም እናፍቃለን። ሆያውዬ በቃ በጣም ጨፍር ነበር ነው በጣም that was my favorite time በቃ ሆያውዬ yeah በጣም ጨፍር ነበር። ገንዘብ ተሰሩ ነበር ብዙ ያው the best we did was ሁለብር 50 ምናምን አግኝተና like at that time it was big yeah at that time በጣም ትልቅ ነበር። ማስቲካ ከረሜላ ብቻ ነው የሚገዛበት ያ ግን የንቁጣጣሽ ጊዜ ሞር ገንዘብ እንሰራ ነበር ስዕል ምናምን እየሰጠን ወደ 10 ብር ምናምን ያህል እንደርሳለን
ሶ በጣም ከመዝግጅት እንደ ነበር ከስንት ጊዜ በፊት ነበር ወረቀት መትገዙ ቀለም እና አመት? አዎ ቀለም ያው በአምስት ሳንቲም አረንጓዴ ብቻ ቀይ ብቻ ነው ያለው ቀለም። አይ ዶንት ኖ አሁን ሜቢ ሞር ቀለሞች ይኖራሉ። በዛን ጊዜ እነዛ ብቻ ናቸው። ያው ስዕል ምናምን መላእክት እየቆየም ሲመጣ ኒንጃ ምናምን አክተሮች እየተሳሉ ይሰጣሉ። እኔ እንኳን አልስልም ነበር። የሚስልን አንድ ልጅ አለ። በካርቦን እያደረግን ኮፒ እያደረግን ስፕሬድ እናደርገው ነበረ። እዛ ማዶ ጢስ ይጨሳል፣ አጋፋሪ ይደግሳል። በቃ ሲደ ያው እንወዳቸዋለን። ሌላ ምንም የለም።